ሰላም ውድና ክብራት የዩቲዩብ ቻናሌ ቤተሰቦች እንደምን አላችሁ? ዛሬ በጣም አስደሳችና አስገራሚ መልእክት አለኝ። እርሱም ቻናላችን በጣም በፍጥነት እያደገ ነው። እንደዚህ እንዲያድግ ሰብስክራይብ፣ ላይክ እና ኮሜንት እያደረጋችሁ ሁሌም ከጎኔ ለቆማችሁ የዚህ ቻናል ቤተሰቦች ከያላችሁበት የዓለም ዳርቻ ምስጋና ይድረሳችሁ። በጣም ወዳችኋለሁ። የዚህ ቻናል ቤተሰቦችና አዲስ የሆናችሁ ካላችሁ እንኳን ምርጥ ምርጥ ቲፖችን ወደምንለቅበት ቻናል በደህና መጣችሁ። ቪዲዮ ከተመቻችሁ ላይክ እንዳይረሳ እያልኩኝ እንግዲህ ወደ ዛሬው ትምህርታችን ስናልፍ እንዴት ጊዜያችንን በአግባቡ እንጠቀማለን የሚል ነው። አብዛኛው ተማሪ በትምህርቱ ምርጥና ጥሩ ውጤት ማምጣት ይፈልጋል። ይህም ሆኖ ግን በጣም እንቅፋት የሚሆንበት የጊዜ አጠቃቀም ጉዳይ ነው። በአንድ ወቅት ቤንጃሚን የተናገረው ንግግር አለ። እርሱም ሪመምበር ታይም ኢዝ ማኒ ብሏል። አዎ ጊዜ ገንዘብ ነው። ምክንያቱም አንድ ጊዜ ገንዘብን ካወጣችሁ በኋላ ተመልሶ የእናንተ አይሆንም። እንዲሁ አንድ የአገሬው አባባል አለ። እርሱም ጊዜ ታክሲ አይደለም ቆሞ አይጠብቅም ይባላል። አሁን ጊዜ እንደ ታክሲ አስቆማችሁ የምትሳፈሩበት አይደለም፣ እንደውም እንደ ንፋስ ሽው ብሎ ያልፋል እንጂ። ስለዚህ እንዴት ጊዜያችንን በአግባቡ እንጠቀማለን? ይህ ቪዲዮ መልስ አለው። ከእናንተ የሚጠበቀው እስከ መጨረሻው አብራችሁን መቆየት ብቻ ነው። ጊዜያችንን በአግባቡ ለመጠቀም የሚያስችሉ አምስት ወሳኝና ጠቃሚ መንገዶች። አንደኛ፣ ክፍለ ጊዜ ማውጣት። ክፍለ ጊዜያችሁን በወረቀት ሆነ በስልክ አፕ ማውጣት ትችላላችሁ። ነገር ግን ክፍለ ጊዜን ስታወጡ በቀን ውስጥ ልታደርጓቸው የሚችሉትን ነገሮች ብቻ ዘርዝሩ። ይህን ስታደርጉ ክፍለ ጊዜው ራሱ ተግባራዊ እንድታደርጉ ይገፋፋቸዋል። በተጨማሪ በጣም ንቁና ውጤታማ እንድትሆኑ ያደርጋቸዋል። ያለበለዚያ ግን እግረ መንገዳችሁን ምንም ሳታደርጉ በዘፈቀደ ልትሉ ነው ማለት ነው። ሁለተኛ፣ ምክንያት ይኑራችሁ። አንድ ነገር ስታደርጉ ለእናንተ ጠቀሜታ አለው ወይስ የለውም የሚለውን ነገር ተረዱ። ያለበለዚያ ዝም ብላችሁ ልትደክሙ ነው ማለት ነው። ያ የምታደርጉት ነገር ምክንያት ካለውና ለእናንተ የሚጠቅም ከሆነ ምንም አይነት ማነቃቀስ ያስፈልጋችሁ ትነቃቃላችሁ። ይህ ማለት 99% ውጤታ የመሆን እድላችሁ እና ጊዜያችሁን በአግባቡ መጠቀም እድላችሁ ሰፊ ነው ማለት ነው። ሶስተኛ፣ ከረብሽ መራቅ። ይህም ማለት ለምሳሌ ያክል ከስልክና ከመሳሰለው አካባቢ ራቅ በማለት በእርጋታ ጊዜያችሁን መጠቀም ትችላላችሁ። ከማህበራዊ ድረገጾች የሚገቡ አላስፈላጊ መልእክቶች ስለምረብሾቹ እነርሱን ለመከላከል ከፈለጋችሁ እነርሱን ለመከላከል የተሰሩ አፕሊኬሽን ከፕሌይ ስቶር ማውረድ እና መጠቀም አሊያም ስልካችሁን ማራቅ ወይም ዋይፋይ እና ዳታ ኮኔክሽናችሁን ማጥፋት ይኖርባቸዋል ማለት ነው። አራተኛ፣ በእርጋታ ማከናወን። ስራችሁን በእርጋታ ማከናወን ጊዜያችሁን በትክክል እንድትጠቀሙ ከሚያደርጓችሁ ነገሮች ውስጥ አንደኛው ነው። ዋነኛው የተሰጠንን የቤት ስራ ወይም አሳይመንት ሳንሰራ ሁላችንም እንላለን። ከጓደኞቻችን ጋር ብንዝናና ጌም ቢጫወት ቻት ቢያደርግ እያልን እናስባለን። አንድ የሚወደው ሀገራችን አባባል አለ። እርሱም የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ይባላል። ነገር ግን ስራችንን በአግባቡና በትክክል ሰርተን ብንዝናናም እኮ ያምርብናል። ስለዚህ ስራችንን በትክክል ሰርተን እንጂ አግበስብሰን ብንሰራ ከብዙ ጥቂቱን ከሙሉ ጎደለውን ውጤት ማውጣታችን የተረጋገጠ ነው። ስራችንን በአግባቡ በመስራት የምናገኛቸው ጥቅሞች፣ አንደኛ ውጤታማ እንሆናለን፣ ሁለተኛ በዛ ነገር ፐርፌክት ወይም ፍጹም እንሆናለን፣ ሶስተኛ ጊዜያችንን በአግባቡ እንጠቀማለን ማለት ነው። ስለዚህ ስራችንን በአግባቡና በተገቢ መንገድና በእርጋታ በመስራት ጊዜያችንን በአግባቡ እንጠቀም። አምስተኛ፣ ተደራራቢ ስራን ማቆም። ተደራራቢ ስራን መስራት ጊዜያችንን ከመሻማት ውጭ ምንም ጥቅም የለውም። ያ ማለት ትኩረታችሁን ይከፋፍላል። ይህም በአንድ ነገር ላይ ውጤታማ ትሆኑ ነው። ይህን በምታደርጉ ጊዜ አይምሯችሁ ይወዛገባል። ለምሳሌ ቻት እያደረጋችሁ የምታነቡ ከሆነ የምታነቡት ነገር አይገባችሁም። ስለዚህ ከአንዳንዱን ማቆም አለባችሁ ማለት ነው። ያለበለዚያ ሰዓታችሁ ይባክናል። ስለዚህ ተደራራቢ ጫናን በማቆም ጊዜያችሁን በአግባቡ ተጠቀሙ። ውድ የዩቱብ ቻናል ቤተሰቦች፣ አይሆፕ የዛሬው ቪዲዮ በጣም ጠቅሟችኋል ብዬ ተስፋ አደርጋለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። እናንተም በላይክ ድጋፋችሁን አሳዩን። ከዛሬው ቪዲዮ ላይ የትኛውን ተጠቀማችሁ ኮመንት አድርጉልኝ። አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆናችሁን እንዳትረሱ እያልኩኝ አብራችሁኝ እስከዚህ ሰዓት ስለቆያችሁ አሁንም ከልብ አመሰግናለሁ። በሌላና በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ቸር ቅጠመን። ቸው ቸው።